ሀይ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ዛሬ ደግሞ የምነግራችሁ ጸጉራችሁ ለተጎዳ፣ ጸጉራችሁ እንደዚህ ለተበጣጠሰ፣ ጸጉራችሁ ከለር ላጣ፣ ጸጉራችሁ ማለት ከለር ማለት የሆነ ድርቅርቅ ያለ ጸጉር አለ አይደለ? ምንም ወዝ የሌለው ጸጉር፣ ለዛ ጸጉር የሚሆን ነው። መቼም ያሳድጋል አለላችሁም። የሚያስፈልገው 2 እንቁላል፣ ሎሚ፣ እርጎ ወይም ደግሞ ዝባዲ ማለት ነው። መቼም አይጠፋችሁም ይሄ እርጎ፣ በኢትዮጵያ እርጎ፣ ደግሞ በአረበኞቹ ደግሞ ዝባዲ። ሎሚ 2 እንቁላል፣ ይሄ ደግሞ ምንድን ነው? ዘይት አፍያ፣ ዘይት አፍያ ወይም ደግሞ የበቆሎ ዘይት። ይሄ በማንኛቸውም የአረብ ሀገር ላላችሁ እህቶቼ ሁሉም ቤት አለ። ስለዚህ ይሄ ለምንድን ነው የሚያገለግለን? ጸጉራችሁ ለተበጣጠሰ፣ ጸጉራችሁ ለሚጎዳ፣ ጸጉራችሁ ወዝ ላጣ፣ ጸጉራችሁ ደግሞ ክርድድ እያለ ብዙ ሆኖባችሁ ለማበጠር የተቸገራችሁ ሴት እህቶቼ ይሄ ለምን ያገለግላል? ሁልጊዜም ጸጉራችንን በየሳምንቱ የምትታጠቡ ከሆነ በየ15 ቀኑ የምትታጠቡ ከሆነ እነዚህን እንቁላሉን፣ ሎሚውን፣ እርጎውን፣ ዘይቱን ማለት ነው ቀላቅላችሁ መታጠብ። ይሄንን ተቀብታችሁ ይሄን ከተቀባችሁ ከ5 ሰዓትም በኋላ ይሆናል፣ ከ2 ሰዓትም በኋላ ይሆናል፣ ከ4 ሰዓትም በኋላ ይሆናል መታጠብ። በታጠባችሁ ሰዓት የዛኑ ሰዓት የጸጉራችሁ ለውጥ ታይበታላችሁ። ማይነስ ደግሞ ከፈለጋችሁ ማዮነስን መቀላቀል ትችላላችሁ። ማዮነስ ለጸጉር ምንም የሚሰጠው ጥቅም የለም። የሚሰጠው ጥቅም ምንድን ነው? ጸጉራችን እንዲለሰልስ ያደርገዋል። ማዮነስ ከእንቁላል ነው የሚሰራው። ባታደርጉ ምንም ችግር የለውም። እርጎውን፣ ሎሚውን፣ እንቁላሉን፣ ዘይት አፍያ ወይም ደግሞ የበቆሎ ዘይቱን መጠቀም። ይሄ ጸጉራችሁ ለሚነቃቀልባችሁ፣ ጸጉራችሁ ለሚበጣጠስባችሁ፣ ጸጉራችሁ ከለር ላጣ፣ ጸጉራችሁ ለተጎዳ ሰዎች ጸጉራችሁን ወደ ነበረ ከለሩ እና ጸጉራችሁን ያፏፋላችኋል ማለት ነው። ይሄም ደግሞ የማታገኙ ሴት እህቶቼ ካላችሁ ማንኛውም ዘይት ሊሆን ይችላል። ዘይት ዘይቱን፣ ካስተር ኦይል ሊሆን ይችላል፣ የአጉሎ ዘይት፣ ይሄ የምግቡ ዘይት፣ ይሄ የምታዩትን ሞቅ አድርጋችሁ ጸጉራችሁን በደንብ አረሳችሁ ተቀብታችሁ ፌስታል ስር አድርጋችሁ ከ1-2 ወይ ከ3 ሰዓት በኋላ ካልተመቻችሁም በደንብ አታቆዩ። ዘይት ጸጉር ላይ በደንብ ከቆየ ስትታጠቡት ጸጉራችሁን የመንቀል ባህሪ ያለው እና 2-3-4 ሰዓት ካቆያችሁት ከዛ መታጠብ። ከዛ ደግሞ አንድና ትልቁ ነገር የምነግራችሁ ጸጉራችሁን እስትሽዋር አታድርጉ። ኢትዮጵያ እያለን አንዱ ሰለጠንኩ ተብሎ ነው እንጂ ኢትዮጵያ ያለ እስትሽዋር የት ይገኛል? በፀሐይ አድርቀን ነው አይደል እንደ የምንታጠበው። ስለዚህ እስትሽዋር ጸጉር በጣም ይጎዳል። ስለዚህ አንገብጋቢ ጉዳይና ቸኩላችሁ ካልሆነ በቀር ጸጉራችሁን ሁልጊዜ በታጠባችሁ ቁጥር በእስትሽዋር አታበጥሩ። ምን ታደርጋላችሁ መሰላችሁ? ጸጉራችሁን ደግሞ ከታጠባችሁ በኋላ በከርዳዳ ፎጣ እንደዚህ ጥቅልል አታርጉ። እሱ ራሱ ጥቅልል አርጋችሁት ፎጣውን በምታነሱ ሰዓት ጸጉራችሁን ከስር ነው የሚነቅለው። ስለዚህ ወይ በቲሸርት ወይ ደግሞ በለስላሳ ጨርቅ ነገር ጸጉራችሁን አድርጉ። ከዛ እኛ ደግሞ ሀበሾች ጸጉራችን ከርሊ ነው። ከርሊም ከመሆን ብዙ ነው፣ ከብዙ ደግሞ ወፍራም ነው። እንደውም የአንዳንዶቻችሁ ጫፍ ላይ የሆነ ችፍግ ችፍርግ የሚል ጸጉር አለ። እሱ ምንድን ነው? ጫፉን ስለማትቀቡት እናንተ ዝም ብላችሁ የላይ የላይ ነው የተቀባችሁ። ጫፉን ስለማትቀቡት ጫፉ የሆነ ብዝት የማለትና የሆነ እንደዚህ የሆነ ምን ብዬ ልንገራችሁ። ስለዚህ ጸጉራችሁን ስትቀቡ እስከ ጫፉ በደንብ በራሳችሁ የመቀባት ልምድ ይኖራችሁ። ከዚህ ደግሞ በመቀጠል የምነግራችሁ ነገር ጸጉራችሁን ታጥባችሁ በደንብ አታድርቁት። ትንሽ ሳይደርቅም በጣምም እርጥብ ሳይሆን ያላችሁን ቅባት ተቀብታችሁ ብጥር አድርጋችሁ ለሁለት ሰርታችሁ ታድራላችሁ። በበነገታው እንደገና የሰራችሁትን ፓርት መጀመሪያ ትፈታላችሁ፣ ቀብታችሁ አበጥራችሁ ስርጥ። ይሄኛውንም እንደዛ በሶስተኛው ቀን ሁሉንም በደንብ አበጥራችሁ የምትፈልጉትን ስታይል መሰራት እና እኛ ሀበሾች ጸጉራችን ሲሰራ ነው የሚያምርበት፣ ሲሰራ ነው ወዙም ቆንጆ የሚሆነው። ስለዚህ ሁሌ ፋሽን እየመሰላችሁ ሁሌ ጸጉራችሁን ከርል ለምታረጉ በኮንዲሽነር ጸጉራችሁን የምገሉ ሰዎች ጸጉራችሁ ቆንጆ አይሆንም፣ ጸጉራችሁ ይበላሽባችኋል። እውነት ለምን እንነጋገር ከተባለ ኢትዮጵያ እያለን እኔ ከራሴ ጀምሮ ሻምፖና ኮንዲሽነር አናውቅም። እዚህ ሀገር ግን አረብ ሀገር ሁላችን መጣን፣ ተሰለጠነ ተባለ። ይሄ ጥሩ ነው ሲሉን ይሄን፣ ይሄ ጥሩ ነው ሲሉን ይሄን፣ ይሄ ጥሩ ነው ሲሉን ይሄን። ዝም ብላችሁ ራሱ ሻምፖና ኮንዲሽነር እውነቴ ነው አንዳንድ ሻምፖዎች ጸጉር የመንቀል ባህሪ ያላቸው
እኔ ብታምኑም ባታምኑም እግዚአብሔርን ነው የምላችሁ፣ እኔ ጸጉሬን በሻምፖ አልታጠብም። ካገኘው እታጠባለሁ፣ ካላገኘው አልታጠብም። አብዛኛውን ጊዜ እኔ ጸጉሬ የምታጠበው በሳሙና ነው። እዚህ ጋር እኔ ውሸት አልፈልግም፣ እውነቴን ነው። ምክንያቱም በቃ ኢትዮጵያ ሲጀመር እኛ ሻምፖ ኮንዲሽነር የት እናውቃለን? እውነት ለመነጋገር ማለት ነው። ስለዚህ ሻምፖ ዝም ብላችሁ ባገኛችሁት መታጠብ ነው እንጂ ይሄ ጥሩ ነው ስትባሉ ይሄ ጥሩ ነው ስትባሉ ጸጉራችሁ እየተበጣጠሰና ስንቶቻችሁ ናችሁ ጸጉራችሁ አልቆ አልቆ ብን ያለባችሁ? ይሄ ምንድን ነው? ሁሉንም ሰው ነገር ታያላችሁ። ይሄን ሞክሩ ሲባሉ ይሄን ሞክሩ ስትባሉ ይሄን ሞክሩ ስትባሉ ይሄን ስንቶቻችሁ ናችሁ ጸጉራችሁ መላጣ የሆናችሁ? ስንቶቻችሁ ናችሁ ጸጉራችሁ የተበላሸው? ስለዚህ ጸጉራችሁን ወደ ተፈጥሮ መንገዱ መለወጥ ከፈለጋችሁ ስትቀቡ ማንኛውንም ቅባት እስከ ጫፉ ተቀቡ። ሁለተኛ ደግሞ የምነግራችሁ ነገር ሁሌ ጸጉራችሁ ልትታጠቡ ስታስቡ ዝም ብላችሁ ከመታጠብ ካላችሁ እንቁላል፣ ይሄን ዝባዲውን፣ እርጎውን፣ ሎሚውን እኔ የምጠቀመው ይሄን ዘይት ነው። ጭቃ ቅባት ደግሞ የባለፈውን አሳይቻችኋለሁ የምጠቀመው። ስለዚህ ይሄ ከሌላችሁ ማንኛውም ዘይቱን ምንም ችግር የለውም። ጸጉራችን እንዲረጥብ ነው የሚያስፈልገው። ከዛ መታጠብ እንጂ ደረቁን ጸጉራችሁን አትታጠቡ። ሎሚው ለምን ያገለግላል ልትሉ ትችላላችሁ። ሎሚው የሚያገለግለው አንደኛ የእንቁላሉን ሽታ እንዳይኖረው ያደርግልናል። ትልቁ ነገር ደግሞ ጸጉራችን ፎረፎር ካለው ከፎረፎር ጸጉራችንን ነፃ ያደርግልናል ማለት ነው። እና ስለዚህ እኔ አሁን ጸጉሬ ልታጠብ ስለሆነ እኔ ደግሞ ተቀብቼ አሳያችኋለሁ ማለት ነው። ሀይ ጓደኞቼ፣ አሁን ቅድም ያቀላቀልኩትን ይህንን እየተቀባው አሳያችኋለሁ ማለት ነው። ከመቀባታችሁ በፊት ጸጉራችሁን በደንብ ማበጠር መቻል አለባችሁ። በጣም አሪፍ ነው። ይሄ ለምንድን ነው የሚያገለግለው? ጸጉሬ ጥሩ ከለር እንዲኖረው እና እንዲለሰልስልኝ ስታጠበው ጥሩ እዚህ ይኖረዋል ጸጉሬ ማለት ነው እንጂ ሌላ ነገር ያሳድጋል ምችም አልላችሁ፣ የውሸት ማለት ነው። ማንኛውም ጸጉር ቤት ከተንከባከብ ነው ማለት እስካለበት ድረስ ያለው ውስጡ ነው። እንደዚህ እየከፈላችሁ ይህ በሁሉ ቤት ያለ ነው። በጣም አሪፍ ነው ለእኔ ለጸጉሬ ሁሌ ከመታጠብ በፊት ይሄ ካለ ይሄ ከሌለ ደግሞ ያገኘሁትን ዘይት በሳር ላይ ሞቅ አድርጌ ተቀብቼ ፌስታል አስሬ ከተመቼ ታጥቤ ካልተመቼ አስሬ ፌስታል አድሬ በበነገታው እታጠበዋለሁ። ጸጉሬ ስታጠቡ ጥሩ ከለር እና ጥሩ ወዝ ይኖረዋል ማለት ነው። ጸጉራችሁ ደግሞ እንዳይበጣጠስ ይረዳችኋል። ምክንያቱም በጣም ጸጉራችን ቅል ነው የሚለው ሙቀቱ ስላለ እና በዚህ አጋጣሚ ደግሞ መናገር የምፈልገው ጸጉራችሁን ቢያንስ በ15 ቀን ብትታጠቡ አሪፍ ነው። ምክንያቱም ጨው ነው ውሃው እዚህ ሀገር ጨው ስለሆነ ጸጉራችሁን ቢያንስ በ15 ቀን መታጠብ። በጣም አሪፍ ነው ይሄ ጸጉራችሁ በተለይ ለሚሰባበር ጸጉራችሁ ልቅል ለሚል ጥሩ እስከ ስሩ እንደዚህ ማሳጅ እያደረጋችሁ መቀባል። ለውጡን ታዩበታላችሁ ማለት ነው። በጣም አሪፍ ነው። በተለይ ብዙ ጸጉር እና ወፍራም ጸጉር ላለን ሰዎች አሪፍ። ጸጉራችን ያለሰልስልና ጸጉራችን ስናበጥረው ውልቅ አይልም። አያችሁት? አሪፍ ነው። እና እህቶቼ በዚህ አጋጣሚ ደግሞ የምነግራችሁ ጸጉራችሁን ይሄ ውሃው ጨውነት ስላለው የአረብ ሀገር ጨው ከታጠባችሁ በኋላ ይሄ ተህሊል የሚባል ውሃ አለ፣ ወይም ደግሞ የሀይላንድ ውሃ ከታጠባችሁ በኋላ መጨረሻ ላይ በዛ እንትን ብትሉት አሪፍ ነው መጨረሻ። ምክንያቱም ውሃው ጨውነት ስላለው ጸጉሩን የመንቀል ባህሪ ያለው። ስለዚህ ጸጉራችሁን ቀን በቀን ባትታጠቡ ወይም ደግሞ በሁሌ ባትታጠቡ ጥሩ ነው። ውሃው ራሱ ጸጉር ይነግራል እና በ15 ቀን ብትታጠቡ። ይሄኛውን ፓርት ደግሞ እየተቀባው ነው። ከተቀባው በኋላ በፌስታል ስር አድርጌው ወይ ለ4 ሰዓት ወይ ለ5 ሰዓት አቆይቼ